በአዲስ አበባ ወደ ናይሮቢ በመብረር ላይ ያለ አደጋ ያጋጠመው ኢትዮጵያ አየር መንገድ ቦይንግ 737 ማክስ ጥቁር ሳጥ ምርመራ በፈረንሳይ ተጀምሯል የምርመራ ባለሙያዎች በሳጥሮቹ ውስጥ ያለው መረጃ የምርመራ ውጤት ቀናት ሊወስድ እንደሚችል ነው የተናገሩት ሴርና እንደዘገበው ይህ ጥቁር ሳጥን አደጋ በተከሰከሰበት ወቅት የነበሩ ቃለምልሶችና የበረራ ሁኔታን የሚያመላክቱ ሁኔታዎችን እንደሚት ነው የፈረንሳይ ምርመራ ቡድን እያስታውቀው ባለፈው ሁድ 149 ሳፋሪዎችና 8 የበረራ ሰራተኞችን ይዞ ከአዲስ አበባ ወደ ናይሮቢ ሲበር የነበረው ቦይንግ 737 ማክስ ኤት ቢሸፍቱ አካባቢ ተከስክሶ በአውሮፕላን ውስጥ የነበሩ ሰዎች ህይወታቸው ማለፉ የሚታወስ ነው ይህን ተከትሎ ኢትዮጵያ አየር መንገድ ሁሉንም ቦይንግ 737 ማክስ ኤት አውሮፕላኖችን ላልተወሰነ ጊዜ ከበረራ ማስወጣቱ ይታወሳል ከዚህ በተጨማሪም ቻይና ብሪታንያ ፈረንሳይ ጀርመን የአውሮፓ ህብረት አውስትራሊያ ና ካናዳ አውሮፕላኑ በሀገራቸው ውስጥ ጥቅም ላይ እንዳይውል ና በአየር ክላቸው ውስጥ እንዳይበርክ አድረጉት ሀገራት ውስጥ ናቸው የአሜሪካ ፌዴራል አቬሽን አስተዳደር ቦይንግ 737 ማክስ የሰኘ አውሮፕላኖች ላልተወሰነ ጊዜ በአሜሪካ አየር መንገዶች ጥቅም ላይ እንዳይውል ና በአሜሪካ አየር ክልል ውስጥም እንዳይበር ትእዛዝ ማስተላለፉ ይታወሳል በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በሚድሮክ ቴክኖሎጂ ግሩፕ ቺፍ ኤግዚኪቲቭ ኦፊሰር የሆኑት ዶክተር አረጋ ኤርዳን እዚህ ሲዶ ድረስ ጋብዘናል ዶክተር አረጋ ከዚህ ቀደም በነበራቸው የስራ ልምድ በኢትዮጵያ አየር መንገድ ውስጥ ለአስር ዓመታት ያህል በምህንድስና አገልግለዋል ለሀያ ዓመታት ያህልም ደግሞ በኤሮስፔስ ና አቪሽን ኢንዱስትሪ ዘርፎች ውስጥ በምህንድስና ማካሪነት በተለያዩ ሀገራት ሰርተዋል የአቪሽን ካምፓኒዎች እየወሰዳቸው ያሉ እርምጃዎች ና በአለም አቀፍ ደረጃ በኢትዮጵያ የደረሰውን አደጋ መነሻ በማድረግ እየተወሰዱ ያሉ እርምጃዎች ምንን ያመላክታሉ ወደሚለው ጥያቄ ነው የሞስዳቸው በጣም አመሰግናለሁ ዶክተር አረዳ እዚህ ድረስ እንግዲህ የቦይንግ ማክስ በተለይ የኢትዮጵያ የሆነው የኢትዮጵያ አየር ንብረት የሆነው መከስከስ በጣም በአቪሽን ኢንዱስትሪ ላይ ብዙ መነጋገር አጀንዳ ሆናል በርካታ ሀገሮችም አውሮፕላን እንዳይበር እገዳ ጥለበታል። እርሶ ደግሞ አቬሽን ኢንዱስትሪ ውስጥ በጣም ረጅም አመት ሰርተዋል እና አሁን የአቬሽን ካምፓኒዎች የተለያዩ ሀገራት ላይ እየወሰዱ ያሉት እርምጃ ና በአለም አቀፍ ደረጃ በኢትዮጵያ የደረሰውን አደጋ መነሻ ማድረግ ምን ያመላክታሉ እየተወሰዱ ያሉ እርምጃዎች የሚለውን እንመልከት በቅድሚያ የአደጋ በመድረሱ የአየር መንገድ ሰራተኛ እንደመሆን የመጠን አሁን በስልጣን ላይ ያሉትም ሰዎች አብረ እየሰሩ ስለሆኑ ከመስሪያ ቤትም ሰራተኞች ውስጥ አንዱ ባለቤቱን ስላጣ በውስጥ ስለሆነች ለነሱ ሀዘን መግለጽ ይፈልጋለሁ ከተፈቀደልኝ አሁን በሚደረገው እርምጃ ሁሉ በትክክል እየተካሄደ ነው ብያ ምናሉ አቪሽን በጣም ጥርት ያለ ፕሮሲጀር ያለው እና የሚደረጉ ነገሮች ሁሉ በቅደም ተከተል ተቀናጅተው የሚሰሩ ስራ እንደመሆናቸው መጠን አሁን የሚደረገው ነገር ሁሉ ትክክለኛ ያካሄድ ይዞ ነው የሚሄደው የማየው ችግር በእነዚህ ብላክ ቦክስ የሚባሉ ነገሮች ሁለት ናቸው አንዱ ፓይለቶቹ የሚነጋገሩትን የሚቀዳ ነው ሁለተኛው ደግሞ አይሮፕላኑ በምበርበት ጊዜ የነበረውን ከፍታ ዝቅታ ፍጥነቱን ይህንን የመሳሰሉትን ነገሮች የሚመዘግብ ስለሆነ እነዚህ ሁለቱ መገኘታቸው የመጀመሪያው ጥሩ ነገር ነው አንዳንድ ጊዜ እነሱ በብዛት ይጠፉና መገኘት ያቅታቸውና ብዙ ጊዜ ይወስድ ነበር አሁን ግን ተገኝተዋል እነዚህ ብላክ ቦክሶች የተባሉበት ምክንያትም ማንም ሰው እንደዚህ በቀላሉ ከፍቶ ሊያችን የማይችል ስለሆኑ ነው ስለዚህ አሁን ወደ ፈረንሳይ ሀገር መሄዳቸው እናውቃለን በአለም ላይ ብዙ ቦታ ላይ እነዚህን ነገሮች ውስጣቸው ያለን ጎርጉሮ ማግኘት አይቻልም ስለዚህ የዛን ውጤት በትዕግስት መጠበቅ ያስፈልጋል ብዙዎቻችን ስለጓጓን ጓጓን ነገሮቹ በአጭር ጊዜ ሊፈቱ የሚችሉበት መንገድ የለም አቋራጭ ነገር የለም ፕሮሲጀር አላቸው በዛ ተከትለው የሚሄዱ ስለሆኑ ነው ይሄ አንዱ ነው ሁለተኛ አይሮፕላኑ የዚህ አይነት በተከታታይ በአምስት ወር ውስጥ ተመሳሳይ የሆነ ሶርት ተመሳሳይ የሆነ አደጋ ሲደርስ አውሮፕላኖችን በሙሉ በአለም ላይ እንዳይበሩ ማድረግ ትክክለኛው እርምጃ ነው በነገራችን ላይ 737 ቦንግ አውሮፕላን በአለም ላይ ትልቁም ቁጥር የያዘው ነው እና በአገልገልነቱን በጣም የታወቀ ነው ብዙ ሀገራት ልዩነቱ በብዛት በቦንግ አውሮፕላኖች በብዛት የሚታወቀው 737 የሚባለው ነው ልዩነቱ 737 እየተሻሻለ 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 መጥቶ በአሁኑ ጊዜ የመጣው ማክስ ኤት የሚባለው ነው ከዚህ በፊት የነበሩ ብዙ አይነት ሰባሰላሰባት አሉ ስለዚህ ሰባቶች አይበሩም ማለት አይደለም የኛው ሞዴል ብቻ ነው የማይበራ ሰባት ሰላሳ ሰባት ማክስ ኤት የሚባለው ና ብዙ ጊዜ ያልተነገረው አሁን ዘጠኝ የሚባልም አለ ሁለቱም ግራውንድ ይደረጋሉ ወይንም እንዳይበሩ እየተደረጉ ነው በሀገሮች ላይ እንዳይበሩ የሚደረግበት ምክንያት ደግሞ ምናልባት አይሮፕላኖቹ አደጋ ደርሶባቸው እንዳያወድቁና መደለ ጉዳት እንዳያደርስ ነው እንጂ የሀገር ክልል ለመከላከል አይደለም ምናልባት አሁን ብላክስ ቦክሱ ለተጨማሪ መረመራ ወደ ፈረንሳይ ተልኳል ቅድም እንዳሉት ብዙ ሰዎች ምን ይሆን ምክንያቱ እያለውነ እና በቀጣይ ሂደቶች ምንጠብቅ መጀመሪያ የሚደረገው እነዚህ ብላክ ቦክሶች ባለሙያዎች ይከፍቷቸዋል ወይም ደግሞ ዲሳይፈር ይደረጋል ያለው ኢንፎርሜሽን ሊፈታ የሚችል መሳሪያ ያለው በአለም ላይ በትንሽ አገሮች ውስጥ ነው ከነዚህ አንዱ ፈረንሳይ ነው ወደ አሜሪካ በመላክ ፈንታ ወደ ፈረንሳይ መሄዱም ትክክለኛ ነው ገለልተኛ ያደርገዋል ስለዚህ ከዛ የሚወጣው ውጤት ከባለሙያዎቹ ካዩት በኋላ የመጀመሪያው የሚሆነው እንዳስቸኳይነቱ ነገሩ አደገኛ ነው ቶሎ እርማት መደረግ አለበት የሚባል ከሆነ ይሄ ይነገራል ቦኝ የኔ ይመለከታል ከዛ በኋላ ፊክስ ያደርጉታል ብያምናለ ይሄ ሲባል ብላክ ቦክስን የጠበቁ ነው ብሎ ማሰብ ማመን ብቻ አይበቃ አንዳንዶቹ በተገኘው በአሁኑ ጊዜ ስልጣነ ከፍ እያለ ስለሄደ በሳተላይትም የሀይሮፕላን በበረበረት ጊዜ የሳተላይት ዴታዎችም አሉ በአሁኑ ጊዜ በአለም ላይ የሚነሱ ነገሮችም ሁሉ በሳተላይት ማየት ይቻላል ስለዚህ ያን ዴታ በመመልከት አንዳንዶቹ ቶሎ ብለ ውሳኔ የዘገዩት ውሳኔ መውሰድ የጀመሩት ብላክ ቦክስን በመጠበቅ ፈንታ የዛ አይነት ዴታ ስላገኙ ነው ወደኋላ ቀርቶ የነበሩት እንደ ካናዳ እንደ አሜሪካ የሆኑት ሌላ ተጨማሪ ዴታ ስላገኙ ነው ግራውንድ ማድረግ የጀመሩት ስለዚህ በአሁኑ ጊዜ ተጠራጥረው ይሄ ይሆናል ይሄ ይሆናል የሚል ግምት ወስደው እንደ በኛ አይነት አይሮፕላን ማንፋክቸረርስ ስራ እየሰሩ ነው ብዬ አምናለሁ የብላክ ቦክስ ውጤት ግን መጨረሻ ላይ ይሄ ይሆናል ሆናል ሆናል የሚለው መላምት ከነዛ ውስጥ አንዱን ለማረጋገጥ እንዲቻል የብላክ ቦክስ ውጤት መገኘት አለባት ማክሰይ አውሮፕላን ዳይቨርን ከመደረጉ ጋር ተያዞ አንዳንድ ሀገራት ካሳ ጠይቋል ለምሳሌ እንደ አለ ይሄ እንዴት ታዩታል ኢትዮጵያስ መጠይቅ አለባት ብላ ምናሉ ለሱም ህግ አለሁ ህግ አለሁ እንደዚሁም ላይ መጠየቅ ጉዳይ ሳይሆን እንደዚህ አይነት አደጋ ብዙ የኢንሹራንስ ነገሮች የሚያስከፍል ነው ከአደጋ ከደረሰባቸው ከአየር መንገዱ የማንፋክቸረሩ እሱ አጥፍተው ከሆነ ስለዚህ እንደዚሁ በአጭሩ በአሁኑ ጊዜ ከሌ ከሌን ይጠይቅ የሚለው ነገር ትንሽ ቀደም ያለ ነው እና መዘጌት ያለበት ብያም ናል ሆኖም ህጉ ሁኔታው ወደ ኢትዮጵያ መጠይቅ የሚያስፈልጋት ደረጃ ላይ ከደረሰ ይጠይቃሉ ብዬ አስባለሁ ያመተመን ማወቅ በአሁኑ ጊዜ አይቻል አይቻልም ምናልባት በመጨረሻ በአጭሩ ይመልሱልኝ ለምርመራ ሂደቱ ትክክለኛነት ነው በኢትዮጵያ አውሮፕላኑ መውደቁ ያው የሰው ህይወት ቢቀጥፉ እንደ መልካም አጋጣሚ የሚወስዱት አሉ ይሄን እርስዎ እንዴት አይታል ዋል መልካም አጋጣሚ ሰው ሲሞቱ መልካም አጋጣሚ ነው አይባልም ግን በቴክኖሎጂ አለም ውስጥ ሳክሪፋይስ የሌለበት መሻሻል የለም ኦኬ እንኳን አውሮፕላኑ አውሮፕላኖች በጣም በሳይንስ ተራቋል የሚባለው ስፔሻት የሚባለው በፕሬዚደንቱ ሪጋን ጊዜ አየር ላይ መፈንዳትን እናስታውሳለን ስለዚህ እያንዳንዶቹ ችግሮች በሚያጋጥሙበት ጊዜ ያን ኮሬክት ለማድረግ የምንወስደው እርምጃ የሚቀጥለው መሻሻል ይፈጥራል ይሄ ቆንጆ ነገር ነው በሀገር ደረጃ ከተወሰደ እና እንደዚ አይነት ሲመጣ ደግሞ አንዳንድ ለሁሉም ሁሉን የሚያስደነግጥ ለሁሉም አንድ የሆነ ችግር በሚፈጠርበት ጊዜ ሰዎችን አንድ ያደርጋል ስለዚህ በዚህ ሁለት ቀን ሶስት ቀን አራት ቀን ሁላችንም ሌላውን ነገሮች ልተወት አድርገን ይህን መከራ በማሰብ ሁላችንም አንድ አይነት አንድ ቤተሰብ እንድንሆን አድርጎናል አንዳንድ ጊዜ አንዳንዱ ሳክሪፋይስ ለሌላው ጥቅም ስላለሁ በጣም ነው አመሰግነው ዶክተር አረጋ ይርዳ የሚዶክ ቴክኖሎጂ ግሩፕ ቺፍ ኤክስኪቲቭ ኦፊሰር እዚህ ድረስ ስለተገኙልን እኔም አመሰግነ መልካም ቀን